ታችሁ ለአህመድ ወሎ ማለት ነው። ስራሽ ቢሆን መንቆርቆሪያ በመንቆርቆሪያ አዲስ ዲማጣ ቤት ለቤት እንደ ወንድ ወተሽ አሰሪም ዘመሮችም ተሉኝ እኔም ተላዋቸው ያታታገ ይሄም ተናቸው ያታገኝና ያብርሽቲ ለማንደርሱ ሊመሰላችሁ ለአህመድ ወሎ ማለት አንተ ተላጣለ እንዴ ቆይ እኔ እኮ አላስቀምጥ ነው እሺ እንትስ በላይ ነበር እንትስ በላይ ነበር ታግኛለሽ ቆይ ግዲ እቺ ሰውዬ ማለት ነው እቺ ለማስመሰል ሪሞት ምን ታክል ሰውዬ እንዴት ነው ብቻ እኔ ታግኛለሽ ባለፈው ስትልኝ ቃራ ማለት ራስ ለአህመድ ወሎ ነው የምታደርገው ቃራው ራሱ ቃራ ያክላል እኮ ቃራው ፈርና አሁን ገና ቆይቼ ነው ነው ደሞ ለሙስጣፋ የሙስጣፋ እንቱ ስላሌ ወስላ ወሉ ማን ነው ደረሳ ዲዶሙ እኔ ባለፈው ሰርቪ ትዚህ ታላቅ ቀማ እንደዚህ ነው ታተልም ከይፍ የሚያደርገው ማለት ነው የደህና ሰው እንትን እኮ ነው የምታክለው ያለ ጭንቅላት ቆይ ቆይ ነው የምልሽ ጀሙ ጀሚዬ እኔ ላንቺ መጫጫሽ ነኝ እንዴ እኔ መቼም ቢሆን ደሞ አንተ ያለልሽም አውጥቼ አውርጄ ያስበበት ነው አንቺን የምልሽ ስራሽ ቢሆን መንቆርቆሪያ በመንቆርቆሪያ አዲስ ዲማጣ ቤት ለቤት እንደ ወንድ ወተሽ አሰሪም ደሞ ማታፍሪም ማጠረጋ ይዘሽ ነው ቲክቶክ ላይ የምትመጪው እዚህ ላይ የምለቀውን ቪዲዮ ማንፈቅዶልሽ ነው ዩቲዩብ ላይ አውጥተሽ ሰዎችን የምታጫውቺው ማንፈቅዶልሽ ነው አንቺ መንቆርቆሪያ ራስ ሁለተኛ እንዲያት ነገር ሳርተሽ ማለት ነው ባለሽበት ማጥቼ ጆሮሽን ቆርጬ ማለት ነው ለአይጥ ነው የምሰጠው ሰማሽኛ ረመላላጥ እኔ ምለው እንዴ ሳላቅ ጾታዬን ቀየርኩት እንዴ የምር በጣም ነው እኮ ያባሳችሁበት እንዴ ጭራሽ የኛው ምች ጀማል ይላል ቺቺቺ አንቺ ምናምን ምናምን ጭራሽ ቅማላም ዳውድ አልሰርብህም ሰርቤ ነበር ከዚህ በፊት ያው ብድር መላሽ ሆነሃል በቲክቶክ ችግር የለውም ይሄንኛው ልጅ ከኔ አልወርድ ብሏል ግን በቃ አንቺ ከማለት አልወርድ ብሏል ፍቅር አፍቅሮ ነበርና ፍቅሬን አላደረስክልኝም ማፈቅራት ልጅ አላገናኘኝም ይያለ ነው ብቻ እንዴት አርግ እንደማገናኝ ግራ ገብቶኛል በቃ ፍቅር ያለው በላትና ንገራት እንዴ ፎዚያ ጋር ደሞ ተጣልቻለሁ ፎዚያ እንዴት አርጌ እንደማስተላልፍልህ አላቅ አረ መላላ ጠረ ተፋቱ እንዴ ዋይ ስለዚህ ታያይዘውኛል ማለት ነው አልፋታ ብሏል ይሄንኛው ልጅማ ጨራሽ በቃ አብዝቶታል ከዚህ በፊትም ዩቲዩብ ላይ ለቅቄላችኋለሁ ብዙ ታወራለህ አንተ ዝም ካሉ ማለት ነው አረ መላላት ሳላቆ ጾታን አስቀየርክ እንዴ ጀምዬ ምን ነው አንቺ እኮ ተባልሽ ቆይ ስቱዲዮ እንዴ ሆ አረ አባይ ተንጋሉ ተኝቷልሽ አረ ትንሽ ብርድ ምናምን መጣው እንጂ ማለት ነው አይዞክ ምንም ነገር አንቺ የሚያስብለኝ ነገር የለም ወንድ ነኝ እሺ አትጠራጠር ደሞ በዚህ ማየት ትችላለህ እንግዲህ ያንኛው ማይታይ ቢሆንም በዚህ በጺም እንኳን ማየት ትችላለህ ይሄው በዚህ ስሩላ ይሄው አሁን ተላጭቶ ነው እንጂ ወንድ ነኝ ማለት ነው ጭራሽ አንቺ ምናምን ማለት ጀምራችሁ ዱላ ይዘመጣ ጭራሽ ወይ የዱላው ነገርስ በጣም ነው የሚያስፈራው ሆ አለያ ገሬ ሰው አረ ምን ነው ተላላጥክብኝ እኮ አረ መላላጥ ሆ አረ ምንድነው የሚሻለኝ እናንተ አላበዛችሁትም ካሁን በኋላ ዱላ ይዛችሁ ወደ እኔ እንዳትመጡ አኔ ወንድ ነኝ ስለዚህ ካሁን በኋላ በእኔ ቪዲዮ ብትሰሪ ያንዳንድሽ አጥቤ ነው ማሰጣሽ ማለት ነው ነገርኳችሁ እንዴ ጭራሽ ሴት አረጉኝ እንዴ ሴቶች ይበቃኛል ወንድ መስል ምናምን ይያሉ የሚሰርቡኝ ደሞ እናንተ ወንዶች ተረሳችሁብኝ አቤት አቤት ወንድ ለወንድ እንኳን ጦርነቱ በጣም ደስ ይላል ጦርነቱን ከፈለጋችሁ ንቀሰቅሳለን ግን ሰላም ይሻለናል እንደሚደርሳችሁ ሁለታችሁም ይትባላችሁ እርግጠኛ ነኝ ስለዚህ ፍቅር እንሁን በቃ ያንኛው እንኳን ለፎሎ ነው ብሏል
ዳውድ እንኳን አሁን ለታ ሰርበሽኛል አንቺ ቅማላም ቅማላም ልጅ ምናምን ብሏል ችግር የለው ሳውዲ እንኳን ብዙ ቅማል የለም ቅማል የለኝም አልহামዱሊላ ኢትዮጵያ በነበርኩ ሰዓት አው ቅማላም ሁሉም ሰው ቅማላም ነው ኢትዮጵያ ውይ ቅማልና ቁንጫ እኮ ኢትዮጵያ ይታወቀ ነው ስለዚህ ምንም ማረጋልችልም ስለዚህ ለዛሬ ቅማላሙኛለሁ ይሄን ብርጅላችሁ የመጣሁት ብቻ በጣም ስላሳቀኝ ነው የምር እኔ አልናደድም ይሄ የሚያናድ ነገር አይደለም አያናድም ዝም ብዬ ነው ማለት ነው የለቀኩት ደስ ስላሉኝ ነው እንዳውም እንደዚህ የሚለይ ሰው ምናምን ደስ ይለኛል እኔ እናት አባት ካልተነካብኝ በዘር በመናምን ካልሰደቡኝ በጣም አልናደድም የምሬን ነው ማለት ወይ አንተ ኦሮሞ ነህ ወይ አንተ አማራ ነህ ወይ አንተ ትግሬ ዝም ብሎ በማያገባቸው ወይ በሃይማኖት ካልሰደቡኝ የምር እንደዚህ አይነት ጫዋታ በጣም ደስ ይለኛል ማለት ነው ምክንያቱም እኔም ሰውን ምደርሰው ለምን እንዲያረጋችሁ የሆነ ጥፋት ካላጠፉ በዘረኝነት በሃይማኖት የለሁበትም አልሐምዱሊላህ ፈጣሪ ተመሰገነ ይሁን ብቻ እናንተም በዘር በሃይማኖት አትሰዳደቡ ምክንያቱም ሀገራችን አንድ ሃይማኖት ይዘው ሌላውን ሃይማኖት ለመጥላት አይሆንም አንድ ቋንቋ ይዘው ሌላውን ቋንቋ ለመጥላት አገራችን አይሆንም ምክንያቱም ሁሉንም የያዘ ስለሆነ የቱን ይዘህ የትኛውን ትተዋለህ ሁሉም አንድ ነው ኢትዮጵያዊነት ማለት ሁሉም ብሔረሰብ ይዞ ነው የሁላችንም መሰባሰቢያ ነው በዚህ ደግሞ በልሙጥ ባንዲራና ኮኮብ ያለበት ባንዲራ ላይ የተጣላችሁ ነው ልሙጡ ያንድ ግለሰብ ነው የሚያሳየው ያንድ ብሔር ማለት ነው ባንዲራ ያለበት ግን የሁላችንንም ነው የሚያሳየውና ኮኮብ ያለውን ባንዲራ ብትጠቀሙ ጥሩ ነው ያንኛው ባንዲራ የኢትዮጵያ ሀገር ባንዲራ ራሱ እንደሆነ አላቅም ነኝ የኢትዮጵያ ሀገር ባንዲራ ነው ልሙጡ የመቸው ባንዲራ ነው እኔ አላቅም ስማርም ሳድግም አገሬስ ያለው መማቀው ይሄንኛውን ባንዲራ ነው ሌላ ባንዲራ አላቅም ከየት እንዳመጣችሁት አላቅም እናንተ ፈጣሪ ይሁናችሁ መቼም ታያይዛችኋል ደሞ ኢትዮጵያ ባንዲራ አይወክለንም ይያላችሁ ነው በሌላው ነገርም ለማንኛውም አንቺ ምናምን ላልከው ማለት ነው ፈልጌ እኮ ነው ያጣውኩ ወርጄ ነበር ቤት ሚስትህ ትረግመኛለህ ብዬ ምናምን ነው የተመለስኩት ልጅ ዛ ተቀምጣ ደሞ ነገ ለዛ ነው የተውኩ በቃ ሌላ ቦታ ተላላጥኩ ለላላጥ ለነበር አንተ ለማንኛውም ዳውድ ይመች በጣም እንችት ነው ያለኝ የሰራው ቪዲዮ የምሬን ነው ማለት እንዴ ጭራሽ ዱላ ይዘ ምንድነው ምትቃሪያው እሷን ያክላል የትልቅ ሰው ጀዋል ታክላለች ወይ ነፈታሪ የሰራችሁ ሪስታችሁ የምር መሳገደላችሁኝ ይሄን ቪዲዮ ተመልከቱ ከትዳር ከሰር ሲጋቡ ጀምረው እንግዲህ ተመልከቱ አርግዛም ስልክ ነው ሰራተኛ የትልና ምስት ነው ራሱ አይለይም ማለት በቃ ስልክ ላይ ነው እሷም እሱም ስልክ ላይ ጊዜው እንደዚህ ሆኗል በቃ ስልክ ላይ ቀውጠናል እኮ በቃ ራሳችን ነቅሏል ማለት ነው ልጅቷን ራሱ ሰጥተናል